ከኮቪድ-19 ጋር ተያይዞ ብዙዎች ስራ አቋርጠው በቤታቸው መቀመጥ ተገደዋል። ይህ አጋጣሚ የፈጠረው ሰፊ የማሳቢያ ሰዓት ሰዎች የተለያዩ አማራጮችን እንዲያጤኑና ፊታቸውን ወደ ዲጂታሉ ዓለም እንዲያዞሩ ያደረጋቸው ነው። ብዙ ኢትዮጵያውያንም የዩቲዩብ ገጽ በመክፈት የተለያዩ የቤት ውስጥ ሙያዎች፣ ዜናዎች፣ ቀልዶች የመሳሰሉት ነገሮች ለተመልካቾች ያቀርቡ ይገኛሉ። ኤደን ገረመው በዚህ በአሜሪካ ሀገር የመረጃ ቴክኖሎጂ ባለሙያ የሆነውና የኢቫንጋዲ ቴክ መስራች አዱኛ በቀለ ጋር የዩቲዩብ ቢዝነስ ወይም ንግድን በተመለከተ ሰፋ ያለ ቆይታ አድርጋለች። እንደሚከተለው ይቀርባል። ዩቲዩብ ቢዝነስ ማለት ወይም ደግሞ ኤኒ ኢንተርኔት ላይ ያሉ በአብዛኛው አድ ማስታወቂያ ላይ መሰረት ያደረጉ ቢዝነሶች እንዴት ነው የሚሰሩት? ትኩረትሽ ነው የሚገዛው የሚሸጠው ዩቲዩብ ላይም ይሆን ሌሎች ዌብሳይቶች ላይ እና ምሳሌ ዩቲዩብ ላይ አንድ የአበሻን አይን የአበሻን ትኩረት መያዝ ከፈለገ ዩቲዩብ የአበሻ ኮንተንት ክሪኤተር ይፈልጋል። ያንን ኮንተንት ክሪኤት የሚያደረገው ሰውዬ ስራው ምንድን ነው? የተጠቃሚውን ትኩረት መያዝ ነው። ሰው ድራማ ለማየት ቢሄድ አሁን ዩቲዩብ ያንቺን ትኩረት ስላየ ሲን ማስታወቂያ ወይም ደግሞ የናይኪን ማስታወቂያ ያሳይሻል። ያኔ እንደ ናይኪን ቻርጅ ያደርጋል ፌስቡክ ወይም ዩቲዩብ። እነሱን ምሳሌ ለአንድ ሺህ ሰው የናይኪን ማስታወቂያ ላሳይልኝ ብሎ 10 ብር ቻርጅ ካደረገ ከዛች 10 ብር ውስጥ 66.6%ን ለኮንተንት ክሪኤተሩ ድራማ ሰራተኛው ያካፍላል። ያቺ 66% ተጠራቅማ እንግዲህ ገቢ ትሆናለች። ብዙ ተመልካች ባለሽ ቁጥር ብዙ ይከፈልሻል ማለት ነው። እና ቢዝነሱ ይሄው ነው። ለመጀመር እንዳልኩሽ ኮንተንት ክሪኤተር መሆን ነው በቃ። ዩቲዩብ ላይ ህዝብ እንዲያየው የሚፈልጉት ለሰዎች ማቅረብ የሚፈልጉት ሀሳብ ያላቸው ሰዎች እንዴት ነው ይህንን መጀመር የሚችሉት? ቪዲዮሽን አፕሎድ አድርገሽ ዩቲዩብ ላይ ለማስቀመጥ ዩቲዩብ ቻርጅ የሚያደርግሽ ነገር የለም። አካውንት ዩቲዩብ ላይ መፍጠር ነፃ ነው። ማንም ሰው ኮንተንት ክሪኤተር ሆኖ መመዝገብ ይችላል። ከዛን አፕሎድ ማድረግ ይችላል። አይፎን ላይ ወይም ጋላክሲ ላይ ያሉት ካሜራዎች በጣም በቂ ናቸው ለዩቲዩብ ላይ ላሉት ቪዲዮ መስሪያዎች። እና ኮንተንትን አፕሎድ ካደረግሽ በኋላ ግን ለዩቲዩብ እኔ ቪዲዮዎች ላይ ማስታወቂያዎችን አሳይና ገቢውን ታካፍለኛለህ ብለሽ ኦን ኤንድ ኦፍ የምታደርጊያት በተን አለች። እና ያችን በተን ኦን ስታደርጊ ዩቲዩብ አንቺ ቪዲዮዎች ላይ ማስታወቂያ ማሳየት ይጀምራል። ከዛ ማስታወቂያዎች ላንቺ ገቢውን ሼር ያደርግሻል። ቻሌንጁ ቢዝነሱን ጆይን ማድረጉ አይደለም። ዋናው ቻሌንጅ የሚያይልሽን ሰው ማግኘቱ ነው። ምናልባት አንድ የነበራት ነገር ዩቲዩብ ሲከፍልሽ ወደ ባንክ አካውንትሽ ነው የሚልክልሽ እና እሱን ክፍያ ለመቀበል የምትቀበይበት ዴቢት ካርድ ወይም ባንክ አካውንት ያስፈልግሻል እዚህ አሜሪካ ውስጥ ያለ ወይም ኦንላይን ትራንስፈር የሚያደርግ ሀገር ውስጥ። እና ብዙ ጊዜ ከኢትዮጵያ ያለ ሰው የሚቸገረው ያቺን ገንዘቡን መቀበያ አካውንት ስለሌላቸው ዴቢት ካርድ ኢትዮጵያ ያስቸግራል። አብዛኛውን ጊዜ የዩቲዩብ ቪዲዮዎች ስናይ ይዘቱን የሚያቀርቡት ሰዎች ሰብስክራይብ አድርጉ ሲሉ ይደመጣል። ይሄ ምን ማለት ነው? ሰብስክራይብ ስታደርጊ ዩቲዩብ ላይ ምን ማለት ነው? ለዩቲዩብ ይሄኛው ቻናል የሚሰራውን ወድጀዋለሁ እና ሌላ ቪዲዮ ሲሰራ እንደ ማስታወሻ ነገር ስልኬ ላይ ላክልኝና ሄደ ይሄው ብለ አስታውሰኝ ብሎ ማስታወቂያ እንዲላክለት ፍቃድ መስጠት ማለት ነው ሰብስክራይብ ማለት። ይሄ ማለት ምንድነው? ድጋሚ ዩቲዩብ ቪዲዮ የሚያወጡ ሰዎች ሰብስክራይበር ካላቸው አንድ ቪዲዮ ሲያወጡ ለምሳሌ 1000 ሰብስክራይበር ካላቸው 1000 አንድ ቪዲዮ ሲያወጡ ለ1000ዎቹም ያው ቪዲዮ አውጥቷል የሚል ማስታወቂያ ዩቲዩብ ስለሚልክላቸው ወደ ቻናሉ ተመልሰሽ የሚሄድ ኤዲሽን ይጨምረዋል። ገቢን በተመለከተ ደግሞ እናውራ። ዩቲዩብ ላይ ቪዲዮ የሚጭኑ ሰዎች በአማካኝ በሳምንት ወይም በወር ምን ያህል ሊያገኙ ይችላሉ? ይለያያል። ምሳሌ የዩቲዩብ ቻናሉ ተመልካቾቹ ያሉት አሜሪካ ውስጥ ከሆነ እና የዩቲዩብ ቻናሉ ኦነር ተመልካቾቹ ያሉት ኢትዮጵያ ውስጥ ከሆነ አንድ አይነት የሆነ ተመልካች ቢኖረውም ቪዲዮ የሚሰራው ብር የተለያየ ነው። ለምሳሌ 10,000 ተመልካች ያለው አንድ ቪዲዮ ከኢትዮጵያ ከሆነ የታየው በ1000 ስታካፋፊው ለኢትዮጵያ ቪወር ሲከፍል የሚያገኘው የሆነ 6 ብር ከ66 ሳንቲም ነገር ነው በዶላር ኢትዮጵያ ውስጥ ያለው። እዚህ ሀገር ደግሞ በአማካይ $5 ነው የሚከፈለው። 10,000 ተመልካች ኖሮት አንድ ሰው መስራት የሚችለው ማክሲመም እንግዲህ አሜሪካ ውስጥ እንኳን ቢታይለት 30 ምናምን ብር ነው። አብዛኛው ሚሊየንስ የሚሆኑት ዩቲዩብ ላይ ያሉ ቪዲዮ ያላቸው ሰዎች 10,000 ቪውም የላቸው። አማካይ ካልሽኝ በጣም ትንሽ ነው። ስለዚህ 100 ብር ለመስራት 100 CPM ያስፈልግሻል ማለት ነው። ቢያንስ 100,000 ነገር ቪው ያስፈልግሻል። 100,000 ተመልካች የማገኝበት ቪዲዮ
በየወሩ መፍጠር ይችላል ወይ የሚለውን አስበሽ 100 ብር መስራት ይችላል። ቀላል ነገር አለ። ያን ያህል ትልቅ ኢንካም ያለው ነገር ለመሆን በየቀኑ በየሁለት ቀኑ የሚያወጣ ቪዲዮ የሚታይ ከሆነ ነው በጣም ገቢ ያለው እንጂ በአብዛኛው ሰው $100 ወይም ከዛ በታች ነው የሚሰራው። አሁን ደግሞ ከዩቲዩብ ተመልካቾች አኳያ አነጋገርና ዩቲዩብ ላይ አንዳንድ ጊዜ ተመልካቾች በፊት ገጹ ላይ ያለው ማስታወቂያና ከፍተው ሲመለከቱት ያለው ይዘት ከርዕሱም ሆነ ከምስሉ ጋር ተመሳሳይ እንዳልሆነ ያነሳሉ። ይሄን በተመለከተ ተመልካቾች ምን ማወቅ አለባቸው? ተመልካቹ የማይጠቅም ኮንተንት ርዕሱ ሊሆን ተሸውደው ሊሆን ይችላል ወይም ደግሞ እቺ ታምብኔል ኢሜጅ ትባላለች ወይም ዩቲዩብ ስትከፍቺ ፍለፊት ላይ የምትታየው ምስል የለችም። የቪዲዮዋ ምስል ዳላይ በሚቀመጠው ምስል ተሸውደው ሊሆን ይችላል ወይም በተለያየ ምክንያት ተሸውደው ሊሆን ይችላል። ሰው ትኩረቱን ያባክናል እንደዚህ አይነት ሶሻል ሚዲያ ዌብሳይቶች ላይም ወይም ዩቲዩብ ላይ ጨምሮ ማለት ነው። ሰው ምናልባት ሰው መጠንቀቅ ያለበት ያው አላስፈላጊ የሆነ ቪዲዮ ላይ ይሄን መተካት የማይቻል ትኩረቴን እያባከንኩ ነው ወይስ አይደለም የሚለውን ማሰብ አለበት። ዋናው ትልቁ ነገር ሰው ማሰብ ያለበት እሱ ነው። ከዛ ውጪ ደግሞ አሁን የኢትዮጵያም ችግር ነው የሌላውም ዓለም ችግር ነው። እዚህ አሁን አሜሪካ ሀገር ውስጥም 2006 ላይ ቲክስቲን ላይ በነዋል 2020 ላይ በነዋል ኢትዮጵያ ውስጥ አሁንም የምናየው ነው። እነዚህ ዩቲዩብ ላይ ያሉ ኮንተንት ክሬተሮች አንዳንዶቹ ሁሉም አይደሉም በጣም አንዳንዶቹ የሚያፈቅሩት እንዴት ነው ብር መስራት የሚችለው የሚለው ላይ ብቻ ነው እንጂ የኔ ቪዲዮ ምን አይነት ውጤት ያመጣል ለተመልካቹ ለህዝቡ ምናምን የሚለውን አያስቡ። ብዙ ብር እስካመጣልኝ ድረስ እኔ ምን አገባኝ የሚል አቲቲዩድ ያላቸው የዩቲዩብ ቻናሎች አሉ። ከውስጥም እንደዚሁ አንዱን ዘር ከአንዱን ዘር ምንም የሚያጋጭ ቪዲዮ በማስቀመጥ እነሱ ሙሉ ትኩረታቸው ብር መስራት ላይ የሆኑ ሰዎች አሉ። ለእነዚህ ያንቺን የተገደበ ትኩረት ሰጥተሽ ለእነሱ ብር እንዲሰሩ ማድረግ ማለት ሁለቴ መሸነፍ ማለት ነው። እና ቪዲዮውን እስቲል ይኸው ብሎ ማየት ራሱ ያንን ዩቲዩብ ባለቤት መሸለም ማለት ነው። ምክንያቱም እናንተ ትኩረት ነው ብር የሚሰራው ያ ሰውዬ እና ላለመሸለም የዚህ ሰውዬ አላማ ምንድን ነው እስቲ ብሎ ጠይቆ መጀመሪያ ቪዲዮውን ከማየቱ በፊት እስቲ አይቼ ወስናለሁ ካላችሁ ከታለና ከታየ ቪዲዮ አንድ የሸልማችሁታል ብሩን እንዲያገኝ አድርጋችሁታል። ከዛ በኋላ ያለው ነገር በረፋታዋል እንጂ ምንም አይጎዳውም። ዩቲዩብስ በገጹ ላይ የሚጫኑትን ቪዲዮዎች በተመለከተ ያለው ህግ ምን ይመስላል? ህግ አለው ወይስ? በተወሰነ ደረጃ ህግ አለው። ዩቲዩብ እንግዲህ ያው ራሱ ኮርፖሬሽን ነው አንድ ካምፓኒ ነው እና በሀገሪቷ ህግ አይደለም የሚመራው። ዩቲዩብ ራሱ በራሱ ኮርፖሬሽን ህግ ነው የሚመራው እና የራሳቸው የማይፈቅዷቸው ኮንተንቶች አሉ። የእርቃን ቪዲዮ እንዳይቀመጥ መጽፈት ትልቁ የሚከላከሉት ነገር እሱን ነው። ዘረኝነት የሆነ ኮንተንትም ደግሞ እንዳይቀመጥ በግልጽ ዘረኝነት እንትናን ዘረኝ አጥፋው እንትናን አጥፋው የሚል ወሬ እንዳይቀመጥ ህጋቸው ላይ አለ። የውሸት ኢንፎርሜሽንም ለምሳሌ እንዳይቀመጡ ከከለከሏቸው ነገሮች ናቸው። ግን አሁን ችግሩ